በአማራ ክልል የተፈጠሩ ችግሮችን ለመፍታት በምክንያትና በውይይት የሚያምን ማህበረሰብ ሊኖር እንደሚገባ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ተናገሩ። የተማረው የህብረተሰብ ክፍል ታማኝ የህዝብ አገልጋይ በመሆን አሁን እየተፈጠሩ ላሉ ችግሮች የመፍትሄ አካል ሊሆን እንደሚገባም በደብረታቦር ከተማ በተካሄደው የመንግስት ሰራተኞች ውይይት ተገልጿል። መረጃው የደቡብ ጎንደር ዞን መንግስት ኮሚኒኬሽን ነው። የሸዋ አስከፊ ያቀርበዋል። በደቡብ ጎንደር ዞን ኮማንድ ፖስት አመቻችነት የህግ የበላይነትን ማረጋገጥ በሚቻልበት ሁኔታና ዘላቂ ሰላምን ማስፈን ላይ ዓላማ ያደረገ የምክክር መድረክ ከመንግስት ሰራተኞች ጋር በደብረ ታቦር ከተማ ተካሂዷል። የምክክር መድረኩን የከፈቱት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ እንደ ክልል ብሎም እንደ ዞን የገጠመንን ውስብስብ ችግር ለመፍታት ሁሉም ለሰላም ትኩረት በመስጠት በአንድነት ሊተባበር ይገባል ብለዋል። የአገልግሎት አሰጣጣችን ጭምር በማሻሻል መላ ህብረተሰባችን የሰላሙ መላ ህብረተሰባችን የልማቱ የስርዓቱ ባለቤት እንዲሆኑ በማድረግ መላ መዋቅራችን በማጠናከር ተግባራት ላይ ሁሉም የመንግስት ሰራተኛ ተሳትፎውን በማረጋገጥ የበኩሉን ድርሻ እንደሚዋጣ ይህ መድረክ ወሳኝ መድረክ ሆኖ ተጀምሮ እንዲጠናቀቅ ያስፈልጋል። በምክክር መድረኩ አስተያየታቸውን የሰጡ የመንግስት ሰራተኞች የህዝብ ችግሮችን በማድመጥ መፍትሄ ሊሰጥ ይገባል ብለዋል። በየጊዜው ለሚፈጠሩ ችግሮች ምክንያቶችን በመለየት ተጠያቂ በሚሆኑ አካላት ላይም ተገቢውን እርምጃ በመውሰድ ማስተካከል እንደሚገባም ተሳታፊዎች ጠይቀዋል። እኔ በጣም ችግር ያለ መሪዎቻችን ላይ ነው። በእርግጥ አቅማችሁን ልትጠቀሙ ትችሉ ይሆናል፣ ሰው በሚችለው ነው። ግን እኔ ትንሽ ከባድ ነው። ጥሩ አድርጋችሁም አልያዛችሁ አልመራችሁንም። በቃ ባጭሩ ምንድን ነው ችግሩ? ውይይቶችን ከእያንዳንዳችን ከየኔ ድርሻ ምንድን ነው የከሌ ድርሻ ምንድን ነው ብለን መልሰን እየገመገምን ካልሄድንና ችግሮች እየቀረፍናቸው ካለን ምንም አይነት ፋይዳ ሊኖረው የማይችል ሁኔታ ነው እየተፈጠረ ያለ። ያ በመሆኑ አሁን ህዝቡ በጦርነት ከመታመሱን ባለፈ ለተለያዩ የኑሮ ውድነት ችግሮች እየተጋለጠ ያለበት ሁኔታ ተፈጥሯል። ችግሩን የፈጠረው አካል እርምጃ ተወስዶ ማን ለምን ያስፈልጋል ተውሎ ነው መቀመጥም ያለበት፣ ሹመትም መሰጠት ያለበት፣ እንዲመራ መደረግ ያለበት። ይሄ ካልተደረገ ይሄን ችግራችን መቅረፍ አንችልም። የደቡብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ መንበር ክፈተው በክልሉ የተፈጠረውን የሰላም ችግር ለመፍታት በተወሰዱ እርምጃዎች አንጻራዊ ሰላም መኖሩን ጠቅሰዋል። ህዝቡ ከስጋት ወጥቶ ወደ ልማቱ እንዲመለስ ህገ ወጥነትንና ስርዓት አልበኝነትን መታገል ከማህበረሰቡ ይጠበቃል ብለዋል። ራሳችንም የዚህ ችግር ተቋዳሽ ነው። ህዝቡ እያነሳ ያለው በጉቦ በመደለያ ካልሆነ ችግራችን እየተፈታ አይደለም። ግን ችግሩን ጥቅልል አድርጎ አመራር የወሰደው ነው። አንዳንዴ ልክ ነው። አመራር ከሱ ስር ያለውን ሙያተኛ አንቆ ይዞ ካልመራ ችግሩን መውሰድ አለበት። ልክ ነው። ግን ደግሞ ችግሩን እንፈጥረው ሁላችንን። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ አሁን የተፈጠሩ ችግሮችን ለመፍታት በምክንያትና በውይይት የሚያምን ማህበረሰብ ለመፍጠር መስራት እንደሚገባም ተናግረዋል። ውይይት ይሻለናል ያስፈልገናል ብለው የሚያምኑ ግለሰቦች ቡድኖችም ካሉ ፓርቲያችንም ሆነ መንግስታችን በሩ ክፍት ነው። ዛሬ ንገም በእውቀትም ሆነ ያለ እውቀት በስሜት ለዘረፋ በስሜት ሰው ለመግደል የገቡ ኃይሎችም ካሉ ሂዶ ነገሮች ሁሉ የሚቋጩት በውይይት ነው። ይህንን ውይይት በደንብ መፍታት መውሰድ ይኖርብናል። የደቡብ ጎንደር ዞን ኮማንድ ፖስት ሰብሳቢ ኮሎኔል ደርሶ አዋየኝ የተማረው ማህበረሰብ አሁን ለተፈጠሩ ሀገራዊ ችግሮች የመፍትሄ አካል በመሆን የድርሻውን ሊወጣ ይገባል ብለዋል። አንድ ተናጋሪ እኔም ችግር አለብኝ ብሎ ሲናገር ሰምቼ አላቅም። በዚህ መድረክ ብዙ ጊዜ መጥቻለሁ። እንደዚህ ብላችሁ ወደ ውስጣችሁ ማየት ካልቻላችሁ ችግር መፍታት አትችሉም። አንተ በተመደብክበት ቦታ ህዝቡን አገልግለሃል ወይም አንተ የችግር መፍትሄ ሆነሃል ወይ? አንተ ራስህ መሪዎቻችን መደገፍ ያስፈልጋል። ጥፋት ይኖራል። ጥፋታቸውን ማሳየት፣ የሰሩትን ማሞገስ፣ መደገፍ ያስፈልጋል። እንደዚህ አድርገው ሰውን የምናበቃው መሪዎቻችንን ምንፈጥረው መደገፍ ስንችል ነው።